ተመልካቾቻችን ትምህርቱን ተከታትለን ተመልሰናል። ትምህርቱን ላስተማሩን ለመምህር ኃይለ ማርያም ቃለ ሕይወትን ያሰማልን። እኛም በሰማነው መጠን 30፣ 60ና 100 ፍሬ አፍርተን የእግዚአብሔር መንግስት ወራሾች እንድንሆን መልካም ፈቃድ ይሁንልን። አሁን ወደሚቀጥለው መርሃ ግብር ነው የምንሸጋገረው። የሚቀጥለው መርሃ ግብራችን የጥያቄው መልስ ነው የሚሆነው። ይሄ የጥያቄው መልስ ዛሬ በትዳርና በጋብቻ ላይ የሚያጠነጥን ነው የሚሆነው። እንግዲህ ሁላችንም ወደዚህ ምድር ስንመጣ በቤተሰቦቻችን አኗኗር ዘይቤ ሁኔታ እናድጋለን። ሁላችንም ለአቅመ አዳምና ሔዋን ስንደርስ ደግሞ ራሳችንን መፈለግ እንጀምራለን። ሁሉም ሰው ራዕይ የሌለው ሰው የለም። መነኮሳት፣ አንዳንዶቹ ኢንጂነር፣ ዶክተር እያለ ሁሉም ሰው የራሱን ራዕይ ይዞ ነው የሚመጣው። እንግዲህ ለእነዚህ ሁሉ ነገር መነሻዎቹ ደግሞ ሁለት ወሳኝ ነገሮች አሉ። የመጀመሪያው ምንኩስና ነው። ሁለተኛው ደግሞ ጋብቻ ነው። በጋብቻ ጳጳሳት፣ በጋብቻ የአገር መሪዎች፣ በጋብቻ መነኮሳት ብዙ ነገር ማፍራት እንችላለን። ቅዱስ ጳውሎስ ሲናገር ይህ ምስጢር ታላቅ ነው። ትዳር ማለት መሰረታዊ ነገሮች እንደሆኑ እንረዳለን። እንግዲህ ምእመናኑ በትዳርና በጋብቻ ዙሪያ ላይ ያላቸውን ጥያቄ አባቶች አቅርበው መልስ የሚሰጥበት መርሃ ግብር ነው። አብረን እንከታተል። የተከበራችሁ ውድ ተመልካቾቻችን እንደምንሰነበታችሁ፣ ይህ የጥያቄው መልስ መርሃ ግብራችን ነው። ውድ ተመልካቾቻችን ከእናንተ የሚደርሱንን ጥያቄዎች መሰረት በማድረግ ሊቃውንተ ቤተ ክርስቲያንና መምህራንን እየጠየቅን ምላሽ ስናደርስላችሁ ቆይተናል። በዛሬው መርሃ ግብራችንም ትዳርና ከትዳር ጋር ተያያዥ የሆኑ ጥያቄዎች ከእናንተ በስልክ እየደረሱንን መሰረት አድርገን አባቶቻችን ምላሽ ይሰጡን ዘንድ ጋብዘናቸዋል። ጥያቄዎቹ እንግዲህ ምእመናን የላኩልን በስልክ ነው እና በስልክ የተላከውን ደግሞ በዚህ በቴሌቪዥኑ ስክሪን ላይ እንዲቀርብ እናደርጋለን። ይህንን ጥያቄ ከራሳቸው ከምእመናን በድምጻቸው ሰምተን ወደ ምላሹ እንሄዳለን ማለት ነው። እንዴት ከረማችሁ? የማህበረ ቅዱሳን ቴሌቪዥን መርሃ ግብር አዘጋጆች፣ ለአባቶች አንድ ጥያቄ እንድታቀርቡልኝ ፈልጌ ነበር። በክርስትና ሕይወቴ እንድጠነክር ምክንያት የሆነኝ ባለቤቴ ነው። እግዚአብሔር ፈቅዶም በምክረ ካህን ታግዘን ለቅዱስ ቁርባን በቅተናል። ኑሯችንም ከጊዜ ወደ ጊዜ እየተቀየረ ቤታችን በሀብት በረከት ተሞላ። ነገር ግን ባለቤቴ ከቤተ ክርስቲያን መራቅ ለመንፈሳዊ ሕይወቱም ግዴለሽ እየሆነ መጣ። እንቁረብ ስለው ፊት ይነሳኛል። ለዚህ ምክንያቱ ከጊዜ በኋላ ያፈራነው ሀብት እንደሆነ ስለሚሰማኝ ድህነቴ ይናፍቀኛል። ምን ትመክሩኛላችሁ? እንግዲህ በትዳር ህይወት ውስጥ ለትዳር መጽናት ሀብታም መሆን ወይም ድሃ መሆን ዋስትና አይደለም። አሁን እሷ ያለችው መጀመሪያ ሀብት አልነበረም። በኋላ ሀብት ሲመጣ ከመንፈሳዊ ህይወታችን ወደኋላ እንድንል እያለኝ ነው፣ እንዳንቆርብ እንደዚህ እያለች ነው ያለችው። እና ያ ስለሆነ ግን እንደ መፍትሄ ያሰበችው እሷ የትናንትናውን ድህነት፣ የትናንትናውን አለመኖር ነው እያሰበች ያለችው። ያ ማለት ግን ድህነት በራሱ መፍትሄ አይደለም። ድህነት በራሱ ዋስትና አይደለም። ያ ሳይሆን ዋናው ትናንትና የነበራቸውን መንፈሳዊ ህይወት ወደኋላ እንዲል ያደረገው ይሄ ብቻ ነው ወይስ ሌሎች ነገሮች አሉ የሚለው ማጥናት ነው በመጀመሪያ ደረጃ። ይሄም ከሆነ ለምን የሚለውን ቁጭ ብሎ መወያየት ያስፈልጋል። ይህን ያልኩበት ምክንያት ለምንድን ነው? አጣን ብለውም እኮ ኑሮ አስቸገረን ብለው እኮ ከሃይማኖት ወደኋላ የሚሉ ሰዎች አሉ። እንደገና እንዳለችው ደግሞ ስላለም ደግሞ ያንን በትክክል መጠቀም አቅቷቸው ደግሞ ወደኋላ የሚመለሱ ወገኖቻችን አሉ። ስለዚህ ከዚህ አንጻር መታየት ያለበት ሀብታም መሆን ድሃ መሆን ወይ የትናንትናውን ድህነት መናፈቅ ሳይሆን ቁጭ ብሎ መወያየት፣ በትዳር ውስጥ ትልቁ ቁጭ ብሎ መወያየት፣ መሰማማት፣ አንዱ አንዱን መስማት። ችግሮች አይፈጠሩም አይደለም፣ ሊፈጠሩ ይችላሉ፣ ግን ቁጭ ብሎ መነጋገር ያስፈልጋል። ያለበለዚያ ግን እንዳለችው በሀብት በንብረት የተነሳ ብዙዎች ሃይማኖታቸውን
ወደ ኋላ የሚሉ ከስነ ምግባር የሚለዩ ሰዎች እንዳሉ ይታወቃል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 9 ላይ ባለጸጋ ሊሆኑ የሚወዱ ግን በጥፋትና በመፍረስ ሰዎችን በሚያሰጥምና በሚያሰንፍ በሚጎዳም በብዙ ምኞት በፈተና ውስጥ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነው በማለት ይናገራል። ይህንንም በመመኘት ተሳስተው ብዙዎች ሃይማኖታቸውን ለውጠዋል፣ ወይም ሃይማኖታቸውን የለወጡ አሉ፣ ለራሳቸው ብዙ መቅሰፍትን ሽተዋልና በማለት ይናገራል። እና እንግዲህ ሰው ሀብትን ሲመኝ ልክ ነው፣ ከቁርባን ከመንፈሳዊ ሕይወት ወደኋላ የሚልበት ሁኔታ ይኖራል። ያ ማለት ግን ብዙ ሀብታሞች በሃይማኖታቸው ጸንተው እንደሚኖሩ ደግሞ እናውቃለን። ብዙ ባለጸጋዎች በእውነት ቤተክርስቲያንን እየሰሩ ሀብታቸውን በትክክል ተጠቅመውበት የሚኖሩ አሉና፣ በእውነት ገንዘብ እንዲጠቀምብን ሳይሆን እንድንጠቀምበት ከሆነ ጠቃሚ ነው። ገንዘብ እንዲጠቀምብን ከፈቀድንለት ግን ልክ ነው፣ ከሃይማኖት ውጭ እንድንሆን ያደርገናል። የሚበላ እያለ አይ ስለ ፍቅረ እግዚአብሔር ሲሉ ራስን ለማሸነፍ ሲሉ መጾም፣ የሚጠጣ እያለ ሁሉም ነገር ተሟልቶ እያለ በጾም በጸሎት መጽናት፣ ከዛ ከፍሎ መመጾት፣ እነዚህ እና የመሳሰሉ ነገሮችን ካደረግንበት በእውነት ገንዘብ ጠቃሚ እንጂ ጠቃሚ እንጂ ጎጂ አይደለም። በእህታችን ጥያቄ ውስጥ እንደተገለጸው ከዚህ በፊት ቆርበዋል። ትዳራቸውን ያተሙት በቅዱስ ቁርባን ነው። ይሄ ደስ የሚል ነው። ከዚያ እግዚአብሔር ደግሞ በሀብት ጎብኝቷቸዋል። ሀብታም መሆን በራሱ ጻድቅም ኃጥእም አያስብልም። ገንዘብ የጽድቅም የኃጢአትም መሳሪያ መሆን ይችላል እንጂ በራሱ ጽድቅም ኃጢአትም አይሆንም። እውቀትም እንደዛው ነው። ሀብት ሰው የሚመዘንበት ጊዜ አለ፣ ድህነትም ሰው የሚመዘንበት ጊዜ አለ። እግዚአብሔር ሰውን ለመመዘን ሲፈልግ በመስጠት ይመዝናል፣ በመንሳትም ይመዝናል። ኢዮብ በሁለቱም ተፈትኗል። በማግኘት ጊዜም እግዚአብሔርን የሚያከብር ህይወት ነበረው፣ በማጣት ጊዜም እግዚአብሔርን የሚያመሰግን ህይወት ነበረው። ስለዚህ ችግሩ ገንዘብ መምጣቱ ሳይሆን ችግሩ ለእግዚአብሔር ያለው ፍቅርና ለገንዘብ ያለው ፍቅር መለያየቱ ነው። ለገንዘብ የሚኖረን ፍቅር እየጨመረ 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 ሲሄድ ለእግዚአብሔር የሚኖረን ፍቅር እየቀነሰ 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 ይሄዳል። በፊት የነበረን መንፈሳዊ ህይወት ሁሉ እየተሸረሸረ ይሄዳል እና በዚህ ምክንያት ገንዘብ ጌታ ተብሎ ከእግዚአብሔር ጋር በእኩል ተቀምጦ በክርስቶስ ትምህርት አንድ አሽከር አንድ አገልጋይ ለሁለት ባሮች ወይም ለሁለት ጌቶች መገዛት አይችልም። አንድ አሽከር ለአንዱ ልታዘዝ ለሌላው እምቢ ሊል ይችላል። አንዱ ደጋ ሌላው ቆላ ሊያዘው ይችላል። እንደዚሁ ማለት በማነጻጸሪያ ለገንዘብና ለእግዚአብሔር መገዛት አትችሉም። ይህ ማለት ገንዘብ አይኑራችሁ ማለት ግን አይደለም። ድሆች ሁናችሁ ኑሩ ማለቱ አይደለም። ለገንዘብ የሚኖራችሁ ፍቅርና ለእግዚአብሔር የሚኖራችሁ ፍቅር እኩልም መሆን የለበትም። ምንጊዜም ለእግዚአብሔር የሚኖረን ፍቅር ከማንኛውም በላይ መሆን እንዳለበት የሚያሳይ ትምህርት ነው። እንደዛ ካልሆነ ጣዖት ማምለክ ይሆናል። ሰው ለሚወደው ነገር ተገዥ ይሆናል። ሙሉ ጊዜውንም ሙሉ ሀሳቡንም ሙሉ ጉልበቱንም የሚያባክነው ለሚወደው ነገር ነው እና እየወደደው የመጣ ወንድማችን የእህታችን ባለቤት ከጊዜ በኋላ ገንዘብን ሆኗል። ገንዘብ ያወቁበት ሰዎች እንደ አብርሃም ቅድም አባታችን እንዳሉት አብርሃም ሀብታም ነበረ። ሀብታም መሆን ከእግዚአብሔር አልነጠለውም። የበለጠ የእግዚአብሔር ወዳጅ እንዲሆን እግዚአብሔር የሚወደውን ስራ እየሰራ በሚወደድ ገንዘቡ የሚወደድ ስራን ሰርቶ የእግዚአብሔር ወዳጅ ተብሎበታል። በተመሳሳይ የአብርሃም አምስተኛ ልጅ ኢዮብ ይህንን ነው የሰራው። ብዙ ዘመናት እንዲህ አይነት ባለሀብቶች ተጠቅመዋል። በአንጻሩ ደግሞ በሀብታቸው ለሀብታቸው ባሪያ ሆነው ይኖረዋሉ ያልተጠቀሙበት። ወደ ዓለም ስንመጣ ምንም ይዘን አልመጣንም ይላል መጽሐፍ። ስንሄድም ወደ መቃብር ስንወርድም ይዘነው የምንሄድ ምንም አይነት ነገር የለንም። ባዶ እጃችንን ወደ ዓለም እንመጣለን፣ ባዶ እጃችንም ወደ መቃብር እንወርዳለን። ገንዘብ ከዚህ ያለፈ ምንም አይነት ድርሻ የለውም። በገንዘብ ግን ወዳጅ ማፍራት ጠላት ማፍራትም ይቻላል። እግዚአብሔርን ወዳጅ አድርጎ መኖርም ይቻላል። እንደገና ደግሞ ሌላ ስጋዊ ፍላጎትን እያረኩ ያንን ወዳጅ አድርጎ መኖርም ይቻላል እና ስለዚህ ችግሩ ለእግዚአብሔር ያለው ፍቅር እና ለገንዘብ ያለው ፍቅር መለያየቱ ነው የሚል ሀሳብ ነው በእኔ በኩል ያለው። ሌላው እዚህ ላይ መናገር የምፈልገው ይቺ ሴት እያለች ያለችው እንቁረብ ነው። ይቺ እናት እያለች ያለችው ወደ እግዚአብሔር እንመለስ ነው። ትናንትና የነበረንን ይዘን እንቀጥል ነው። እውነት ነው። ትናንትና የነበረውን ይዞ መቀጠል እንጂ እንደገና እግዚአብሔር ውለታ ሲውልልን
አምላካችን እግዚአብሔር ብሏል እስራኤልን ከግብጽ ምድር አውጥቶ ወደ ከናን ሲመራቸው ተዘከሩ ለዛቲ ይላል። ይቺን ቀን አስቧል። እግዚአብሔር ከግብጽ ምድር ያወጣችሁን ቀን አስቡ። እዛ ስትሄዱ ባለጸጋ ስትሆኑ ቤት ስትሰሩ የመሳሰሉ ነገሮችን ስታገኙ ይቺን ቀን ግን እንዳትዘነጓት ብሎ ነበርና በእውነት እንደ ይቺ አይነት ሴትን ምን ይላል መጽሐፍ? ብልሆ ሴቶች በራሳቸው ቤታቸውን ይሰራሉ ይላል፣ ሰነፎች ግን ያፈርሱታል ይላል። ቤትን መስራት ማለት ይሄ ነው። እንጹም ማለት ነው። እንጸልይ ማለት ነው። ወደ እግዚአብሔር እንመለስ ነው። እንቁረብ ነው። ስለዚህ ይሄንን መስማትና ወደ እግዚአብሔር መመለስ ያስፈልጋል። እንዳጠቃላይ እዚህ ላይ መናገር እንፈልገው ምን ይላል? ያለ ገንዘብ ሀብታም፣ ያለ መንግስትነት ገራም፣ ያለ ሰራዊት ታጃቢ ሊሆን የሚፈልግ ሰው ልዑል እግዚአብሔርን ይመን፣ ህጉንና ትእዛዙንም ይከተል ይላል አንጋረ ፈላስፋ የሚል መጽሐፋችን ላይ እንደዚህ በማለት ይናገራል። እና በእውነት ገንዘባቸው ሊጠቀሙበት እንጂ ከእግዚአብሔር ሊወጡበት አይገባም የሚል ሀሳብ አለ። ሌላው ሀብት እየጨመረ ሲመጣ ኃላፊነት እየጨመረ ይመጣል። ምናልባትም ከዚህ ከፖዘቲቭ ከበጎ ጎኑ አንጻር ብንወስደው ኃላፊነቱ እየከበደው ሲሄድ ሰው ስለዚህ ኃላፊነት ስለ ድርጅቱ መሻሻል እያሰበ ብዙ ጊዜ ያባክናል። እዚህ ላይ ምንድን ነው የረሳው ሲባል ሞትን እየረሳ ትልቁ ሚዛናዊ ሊያደርግለት የነበረው ሞትን ማሰብ ነው። ማንም ሰው ሀብታም ሁኖ ሲኖር ሀብቱን ይዞ አይሄድም፣ ድሃ ሁኖ ሲኖርም ድህነቱን ይዞ አይሄድም። እና ስለዚህ ሁል ጊዜ ለስጋ ብቻ ያን ያህል መድከም፣ ነብስን ግን ሙሉ በሙሉ መርሳት፣ ሰብአዊ ማንነትን መዘንጋት ትክክል አይደለም። እና ሞትን ማሰብ ይህንን ሚዛን ያስተካክለዋል። ባለጸጋው ለትምህርት እንዲሆነን አንዱ ባለጸጋ ብዙ ሀብት ሰብስቦ ነብሱን ነብሴ ብዪ ጠጪ ለብዙ ዓመታት የሚሆን ሀብት ድልብ ተሰብስቦልሻል እያለ ሲዝናና ጌታው መጥቶ ዛሬ በዚች ሌሊት ነፍስን ከስጋ ይለይዋታል፣ የሰበሰብከው ገንዘብ ለማን ይሆናል ብሎ አለው ይላል። አንዱ ማስተማሪያ ሁልጊዜ ሰው ገንዘብን እያየ በዚህ ደስ ብሎ ይኖራለሁ እያለ ተደላድሎ ተቀማጥሎ እንዳይኖር ማስጠንቀቂያ የሆነ ትምህርት ነው። በወንጌል ይህ ብቻ አይደለም፣ በገንዘብ አታላይነት ዙሪያ የተጻፈው በዘር ምሳሌነት በገለጸውም ላይ በእሾህ መካከል የበቀለውን ዘር በተመለከተ ጌታችን ለደቀ መዛሙርቱ ሲተረጉም መተርጉማንም ሲያብራሩት ያ በእሾህ መካከል የወደቀ የተባለው ዘር ዘሩ ንጹሕ ነው። ጥሩ ማሳ ላይ የሚወደቀው እሾህ መካከል የሚወደቀው መንገድ ዳር የሚወደቀው ያው አንዱ ዘር ነው። ግን እሾህ መካከል የወደቀ አደገ፣ በቅሏል፣ ከመብቀል አልፎ አድጓል፣ ፍሬ እንዳያፈራ ግን እሾህ አንቆ ያዘው ነው የሚለው። ያ እሾህ ብዕል ሰፋጢት፣ አታላይ ሀብት፣ ሀልዮ መንበርት፣ ለስልጣን ሁልጊዜ መጓጓት፣ በስልጣን ላይ ስልጣን እየጨመሩ ለመሄድ፣ በሀብት ላይ ሀብት እየጨመሩ ለመሄድ ብቻ ማሰብ፣ እዛ ላይ መጠመድ፣ እነዚህ ነገሮች እሾህ ተብለዋል። ለመንፈሳዊ ህይወት እነዚህ እሾሆች ናቸው። እነዚህን ቀስ በቀስ በትምህርት መንቀል ይችላል፣ በምክር መንቀል ይችላል፣ በጸሎት መታገዝ ይችላል። እሷ በጸሎቷ ልታገዘው ትችላለች፣ ንስሐ አባት ደግሞ በምክር ሊያገዙት ይችላሉ፣ ጊዜ ሊፈታው ይችላል። ግን ምን ጊዜም ትልቅ ትኩረት ሊሰጠው የሚገባ ንብረቱም ኃላፊ ነው። ኦ አሃዊ የታፍቅርዎ ለዓለም ወኢይዛሃለው ውስተ ዓለም፣ ወንድሞቼ ዓለምን አትውደዱት፣ በዓለም ያለውንም አትውደዱት። እስመ ኩሉ ኃላፊ ውእቱ፣ ሁሉም ኃላፊ ጠፊ ነው። አንዳንዱ ቦታ ላይ እንደ አበባ ይረግፋል ይላል፣ ሌላ ቦታ ላይ እንደ ሳር ይደርቃል ይለዋል፣ በሌላ ቦታ ላይ ደግሞ እንደ እንፋሎት ይተናል ብሎ ይገልጸዋል። መጽሐፍ ሐዋርያት እየተቀባበሉ እንዲህ አድርገው ገልጸውታል። እንደ እንፋሎት የሚተን እንደ ሳር የሚረግፍ እንደ ሳር የሚጠወልግ እንደ አበባ የሚረግፍ ጊዜን ዘላቂ ቋሚ አድርጎ ማሰብ ትልቅ ሞኝነት ነው የሚሆነው። እና ይህ ሁሉ የትምህርተ ወንጌል እጥረት፣ የንስሐ አባት ርቀት ያመጣውም ጣጣ ይሆናል ብዬ አስባለሁ። እንደምን ሰነበታችሁ የማኅበረ ቅዱሳን የቴሌቪዥን ፕሮግራም አዘጋጆች። አንድ ጥያቄ ነበረኝ። እድሜ 30 ነው። ራሴን ጥሩ ክርስቲያን አድርጌ እቆጥራለሁ። ጥሩ ስራም አለኝ። በትዳር መወሰን እንዳለብኝ ባምንም የምቀርባቸው በርካታ እህቶች አሉ። አንዷን ከአንዷ መምረጥ አቅቶኛል። በዚህ ሰዓት ይችንም ያችንም እመኛለሁ። ነገር ግን እያንዳንዳቸው ውስጥ ጎዶሎ ነገር እመለከታለሁኝ። ስለዚህ አንዷ እንደ ፍሬ ባገባ በኋላ የምጸጸት ስለሚመስለኝ ሀሳቤን እቀያይራለሁ። ምን ላድርግ? ያው ከምኞት ጋርም የተያያዙ ነገሮች አሉትና በዚህ ላይ እስቲ ማብራሪያ አባታችን ስቴርስ።
ወንድማችን ለማግባት ከዚህ በላይ እንግዲህ ሌላ እድሜ መጠበቅ ያለበት አይመስለኝም። 30 ዓመት ሙሉ ሰብእናን የሚላበስበት ነው። ስራም እንዳለው ገልጿል። መምረጥም አልተከለከለም። ፈጣሪ የሰጠው ጸጋ ነው መምረጥ። 10 ሴቶች ደርድሮ የትኛዋ ትሻለኛለች ብሎ መምረጥ ይችላል። 10ን መቅመስ ግን አይችልም። የሚከለከለው እሱ ነው። ጨው አይደሉም፣ ስኳር አይደሉም። ለመምረጥ ያስቀመጠው ስዕል ግርዶች ሆኖበታል ብዬ አስባለሁ። በሌላ መልኩ እሱ ከተናገረው አንጻር ጉድለት አገኝባቸዋለሁ ነው፣ እንከን አወጣለሁ ነው ያለው። እንከን የሌለው እግዚአብሔር እንጂ እንከን የሌለው ሰው የሚባል በምድር ላይ የለም። እንዲህ እየጠበቀ ከሆነ ፈጽሞ ስህተት ውስጥ ነው ያለው። ሀሳቡን ነው ማስተካከል ያለበት። ስህተቱ የሰውየው አስተሳሰብ ላይ ነው። እና አንዳንዱ ውጫዊ ሰውነትን እየለካ ይውላል፣ ሌላው ደግሞ ውስጣዊ ማንነትን እየለካ ይውላል። ትክክለኛው መለኪያ ውስጣዊ ነው። ሃይማኖት፣ ምግባር፣ ጸባይ፣ እንደገና ደግሞ ያደጉበት ባህል፣ የተቀረጹበት ሃይማኖት፣ የታነጹበት ምግባር፣ የኖሩበት ያደጉበት ባህል፣ ልምድ፣ የስራ ጠባይ፣ ያ ችግር የለውም በመስፈርትነት ቢቀመጥ። ከዚህ ውጭ ግን ሌላ የሳለው ስዕል በውስጡ ያለው ነገር የበለጠ እየጎዳው እየሄደ ነው። ጊዜውንም እያባከነበት ነው። እንከን አወጣለሁ ነው ያለው። እርሱስ በእነሱ ቦታ ቢቀመጥ እነሱ የእርሱን እንከን እንዲያወጡለት ቢደረግ ምን ያህል እንከን ይገኝበታል? ምን ያህል ጉድለት ነው የሚገኝበት? ጉድለት የሌለበት በምድር ላይ ምንም አይነት ሰው አይኖርም። ከዚህ ጠያቂያችንም እኔ ማየው ሁለት ነገሮች አሉ። አንደኛ እንዲያው እንደ ችግር አይን አዋጅ ሆኖበታል። መምረጥ ቅድም አባታችን እንዳሉት ትክክል ነው። አይቶ በሰው ሰውኛው እሱ እንደ ሰው በሰው ሰውኛው መርጦ ነው የሚያገባው። ግን የእግዚአብሔር ፈቃድ ሲሆን ማለት ነው፣ በእሱ ምርጫ ላይ እግዚአብሔር ሲጨመርበት ያገባል። እና እንዲያው አይን አዋጅ ሆነብኝ ሁሉንም አይን ያያል ያማትራል ማለቱ ለመምረጥ ከሆነ ሰየው ነው። ለማየት እንደ ፈቃድ እግዚአብሔርን የማይጋፋ በጸሎት የታጀበ ከሆነ ይሄ ማየቱ እሱ ግን እያለ ያለው በቃ እኔ የምመርጠውን አትቻለሁ፣ ያንንም እመኛለሁ ነው። ያ ከሆነ ስህተት ነው። በሁለተኛ ደረጃ ደግሞ ጉድለት አይባቸዋለሁ ብሏል። እነዚህ አይን አባጅ የሚሆኑበትም ደግሞ ጉድለት እያየባቸው ነው። እኔ እዚህ ላይ ብዙ ጊዜ ሰዎች የምንሳሳተው ለትዳር ስናስብ ትመጥነኛለች ወይ ብለን ነው የምንጠይቀው እንጂ እኔ ስመጥናታለሁ ብለን ጠይቀን አናውቅም። ጉድለት አለባት ስንል የኔስ ጉድለት ብለን ራሳችን አንጠይቅም። ወይም ጉድለት አለበት ስትል የኔስ ጉድለት ብላ መጠየቅ። እንደዚህ ነው በትዳር ህይወት ውስጥ። ትዳር ማለት እንዲያው እንከን የሌለው ማለት አይደለም፣ ማለት ፍጹምነት ስለሌለ ማለት ነው። አንዱ የአንዱን ጉድለት እየሞላ የሚኖርበት ነው። በመጠናናት ህይወት ውስጥ እኮ መጠናናት ማለት አንዱ የአንዱን ፍጹም መሆን የሚያጠናበት ሳይሆን የትኛውን ነው ከጋብቻ በፊት ተመካክረ ልናስተካክለው የምንችል ብለው የሚያጠኑበት። ከዛ በተጨማሪ ደግሞ እንደ ጠባይ ሆኗት ወይም ሆኖት ተሸክሜው ልኖርለት የምችለው ደግሞ ጎደሉ የትኛው ነው ብሎ ያንን ማወቂያ ጊዜ ነው የመጠናናት ጊዜ። እና ይሄ ደግሞ ሌላ ችግር ነው። ቅድም እንዳልኩት ጉድለት አይባቸዋለሁኝ ጉድለቱን ቁጭ ብሎ ተነጋግሮ ከጋብቻ በፊት ጉድለቱን ለመፍታት መሞከር ነው። እዚህ ላይ ሌላው ምን አያለሁኝ? የእምነት ማነስን አያለሁኝ። እንግዲህ የእምነት ማነስ ምንድን ነው? አንደኛ የአይን አዋጅ፣ ሁለተኛ ደግሞ የሚመርጠውን ማጣት እንትን ማለት ጉድለት መፈለግ፣ እንደነዚህ አይነት ነገር። ይሄ አሁን በእምነት ትዳር የሚመሰረተው በሀብት አይደለም፣ በንብረት አይደለም፣ በብልጣብልጥነት አይደለም፣ በመማር አይደለም፣ እንዲያው በጉብዝና በምን አይደለም፣ በእግዚአብሔር ፈቃድ ነው። ያ ስለሆነም ነው ቤትና ባለጠግነት ከአባቶች ዘንድ ይወረሳሉ፣ አስተዋይ ሚስት ግን ከእግዚአብሔር ዘንድ ናት፣ አስተዋይ ባልም ማለት ነው ከእግዚአብሔር ዘንድ ናት ተብሎ እየተነገረው ለዚህ ነው። ይሄንን ለማድረግ ስለዚህ ምን ያደርግ ነው ይሄ ሰው? አንደኛ ማመን ይገባል። አዳም እግዚአብሔር አመጣ ሰጠው፣ ከእሷ ጋር ኖረ ነው። ዛሬም እኛ የእኛ ድርሻ መኖሩን ብናቅም ግን ከእግዚአብሔር እንደሆነች ማመን ያስፈልጋል። የእኛን ድርሻ እየተወጣን ግን በእግዚአብሔር ላይ ግን ከፍተኛ እምነት ሊኖረን በጸሎት ልንተጋ ያስፈልጋል። ይህ ሰው
በአንድ በኩል ጉድለት ቢኖረው በሌላ በኩል ደግሞ ምላት ይኖረዋል። ምናልባት አይኗ የምፈልገውን ነገር አላሟላልኝ ቢል በሌላ መልኩ ጥርሷ ያማረ ሊሆን ይችላል። እሺ፣ ጥርስ ላይ የሆነ ጉድለት ቢኖር ሌላ ውበት ይኖራል። እግዚአብሔር ከሰራው ውስጥ ምንም እንከን የለውም። ብዙ ችግር የሚፈጠረው ሰው ከሰራው ውስጥ ነው። በሰው እንዲሰራ የታሰበው ደግሞ አስተዳደግ ላይ ያለው ህይወት ነው። አስተዳደግ ላይ ያለው ህይወት የተስተካከለ ከሆነ ሌላው ሁሉ ትርፍ ነገር ነው እና እንከን ሲነቅስ ጉድለት ሲያወጣ መዋል ትክክል አይደለም። በእኔ እይታ ከመልአክ ጋራም መጋባት አይችልም። እንከን የሌለው ሰው እሱ ራሱ እንከን የሌለው መሆን አይችልም። ጉድለት የሌለው መሆን አይችልም። ጉድለት አለው ሁሉም ሰው። ምናልባት 90% ጠቃሚ ነገር ቢኖረው 10% ጎጂ ነገር ሊኖረው ይችላል። ያ 10% ጎጂ ነገሩ በሌላው ሰው ይስተካከልለታል። እርሱ ደግሞ በ90% ምልአቱ የሌላውን ጉድለት እየሞላ ይኖራል። በዚህ መልክ ችግርን እየፈቱ መኖር ነው የሚቻለው። ከዚህ ውጭ ሌላ አማራጭ የለም። ለመምረጥ ያደረገው ጥረት ጥሩ ሆኖ ለምርጫ ያቀረባቸው ብዛት ደግሞ ሌላው ችግር ፈጥሮበታል። አስሩን ለአማራጭነት ሲያቀርብ አስሩን ማቅረቡ ጥሩ ሆኖ ግን አስሩን ማግባት አይችልም። ይህንን ቁርጥ ባለ ሁኔታ ማወቅ ይኖርበታል። ማግባት የሚችለው ከአስሩ አንዷን ነው። ለዚህ ደግሞ መምረጥ ግዴታ ይሆናል። መምረጥ ተሰጥቶታል፣ ነፃነቱ ነው። ከዚያ መወሰን፣ ከዚያ በኋላ ህይወትን መምራት። በዚህ መንገድ መሄድ ካልቻለ ለመምረጥም አቅም እያነሰው እየወላወለ በወላዋይነት እድሜውን እየገፋ ይሄዳል። እሱም የሚመርጠው አጥቶ ቆሞ ይቀራል እና ይሄ ትልቅ ችግር ነው እና እይታው ችግሩ ያለው ከሱ ስዕል፣ ከሱ መስፈርት፣ ከሱ እይታ ውስጥ ነው ችግር አለ ብዬ የማስበው። ምን ይላል? እንበለ ንሰአሎ ይሁ ፍቶተነ ዘእንፈቃዱ ወይሰማአነ እለንበለ ኑፋቄ ንጼውኦ። በኪዳን ላይ ጸሎተ ኪዳን ላይ ምን ይላል? ሳንጠራጠር የምንሻውን አውቆ ይሰጠናል ይላል። ማለት የሚያስፈልገንን አውቆ ይሰጠናል፣ የሚያስፈልገንን የምንሻውን አውቆ ይሰጠናል ይልና ሳንጠራጠር የምንለምነውን ደግሞ ያደርግልናል። አንደኛ ያውቃል፣ ለእኛ የሚያስፈልገንን ያውቃል። ስንለምነው ደግሞ ሳንለምን የውስጣችንን የሚያውቅ እግዚአብሔር አሳልፎ ለክፉ ነገር አይሰጠንም እና እግዚአብሔር እሱ ካዘጋጀልን ጋር ያገናኘናል። ስለዚህ ምን ያስፈልጋል? ማመን እግዚአብሔርን ያስፈልጋል። ጥርጥርን ማስወገድ ያስፈልጋል። ያዕቆብ ላይ ተናግሯል። የሚጠራጠር ሰው፣ ሀሳቡ የሚዋዥቅበት ሰው እንደ ማዕበል እንደመታው ባህር ይሆናል ይላል። አንዴ ይወጣል፣ አንዴ ይወርዳል ይላል። ማዕበልን ባህር ሲመታው ይዋዥቃል፣ ወደ ላይ ወደታች ይላል። ይሄም ሰው እንደዚህ ነው ይልና እንደዚህ አይነት ሰው ከጌታ ዘንድ አንዳች ነገር የሚያገኝ አይምሰለው፣ አንዳች ነገር የሚያገኝ አይምሰለው በማለት ያዕቆብ ምዕራፍ 1 ከቁጥር 6 እስከ 8 ባለው ላይ እናገኛለን። እና የሚጠራጠር ሁለት ልብ ያለው እንዲያው ወዲህ ሊሄድ ወዲህ ሊሄድ እሷን እያለ የሚጠራጠር ሰው አንዳች ሊያገኝ አይችልም በማለት ይናገራል። እና እንዲያውም ይሄንን መተርጉማኑ ምን ይላሉ? መንታ መንገድ ላይ ቆሞ ወደዚህ ሊሄድ ወደዚህ ሊሄድ እያለ ሲጠራጠር መሀል ላይ ማለት ይመሽበታል፣ ሌሊት አውሬ ይበላዋል፣ አንድም ደግሞ ጠላት መጥቶ ይመታዋል በማለት ይናገራል። ስለዚህ መጠራጠርን ትቶ እግዚአብሔርን አምኖ ድርሻን ተወጥቶ ወደ ጋብቻ ሄዶ ይልቅስ ጊዜና ማዕበል ቁመው አይጠብቁም ይላሉ እና አበው ጊዜውን መጠቀም ወደ ትዳር መግባት ያስፈልገዋል የሚል ሀሳብ ነው ያለው። እንደምን አላችሁ የማህበረ ቅዱሳን የቴሌቪዥን አዘጋጆች። አንድ በውስጤ የሚመላለስብኝና የሚያስጨንቀኝ ጥያቄ ለመጠየቅ ነበረ። እሱ ምንድን ነው? በርካታ ባለትዳር ጓደኞች አሉኝ። ነገር ግን አብዛኞቹ በትዳራቸው ደስተኛ እንዳልሆኑ ይነግሩኛል። የከፋ ችግርም ሲፈጠር በመካከል እየገባው የአስታራቂነት ድርሻዬን እወጣለሁ። በጓደኞቼ የትዳር ጥላቻ ምክንያት እኔም ትዳርን በመፍራት ላለማግባት ወሰድኩ። ነገር ግን ልጅ መውለድ እፈልጋለሁ። ከአንድ ከምቀርበው ጓደኛ ወልጄ ንስሐ ብገባስ? አባቶችን ጠይቃችሁ መልስ ብታቀርቡልኝ። ከስርዓተ ቤተ ክርስቲያን አንጻር እንዴት ይታያል? አንድን ችግር ለመፍታት ችግር ያለበትን መፍትሄ ለችግር መፍቻ መጠቀም ከጥቅሙ ይልቅ ጉዳቱ ያመዝናል።
ያ መፍትሄ የምንለው ነገር ራሱ ችግር የሌለው መሆን ይችላል። ሁለት ነገር እናያለን። በመጀመሪያ የሰዎች ትዳር በሰዎች ውስጥ ያለ የተለያዩ መውጣት መውረድ ወይም ደግሞ ችግሮች ወደ ትዳር እንዳትሄድ እያደረጓል። ሁለተኛ ደግሞ ለዛ መፍትሄ ያለችው ደግሞ ከትዳር ውጪ ከስርዓተ ቤተክርስቲያን ውጪ ልጅን ስለምትፈልግ መውለድ። ሁለቱንም እናያቸዋለን። በመጀመሪያ ባጭሩ ቅድም ያልኩት ችግር ያለበትን መፍትሄ ለችግር መጠቀም በጣም ጎጂ ነው። ለምሳሌ አንድ ሰው ራበው፣ ረሃቡን ለማስታገስ መስረቅ፣ የሚሰርቀው ለመብላት ነው። መስረቅ ግን ራሱ ደግሞ ሌላ ችግር፣ ከረሃቡ በላይ ደግሞ ወደ እስር ቤት ሊገባ ነው፣ ከረሃቡ በላይ ደግሞ በእግዚአብሔር ዘንድ ሊጠየቅ ነው። እንደነዚህ አይነት ነገሮች አሉ። አንድን ችግር ለመሸፈን ተብሎ የሚወሰድ ሌላ ችግር። በአንድ ወቅት ክቡር ዳዊት ስሜቱ ሲያስቸግረው የኦሪዮን ሚስት ለሱ ለማድረግ አስጠራ፣ ከእሷ ጋር የማይገባ ስራ ሰራ። በኋላ ነፍሰ ጡር ስትሆን አሁን ያ ነገር በሰው ዘንድ ሲሰማ ምንድን ነው ልዋረድ አይደል ብሎ በማሰብ ምን አሰበ? ሌላ መፍትሄ። መፍትሄው ምንድን ነው ግን? ኦሪዮን ማሰብ ብሎ ማለት መጀመሪያ የወሰደው ሌላ ነበር። ቤት ያደር ነገሩ እንዲም ታታ ማድረግ ነበር ያሰበው። ያልሆነ አለ ያ በቃ በፍጹም ሀገር ሰላም ሳትሆን እኔ ቤት ያላድርም አለ። ስለዚህ ምን አደረገ? ወደ ግድ እያሄደ ማለት ከድጡ ወደ ማጡ እንዲሉ አባቶቻችን። ሁለት ጠርዝ የነኩ ጥያቄዎች እዚህ ውስጥ ማየት ይቻላል። አንዷ እህታችን የጠየቀችው ትዳርን አልፈልግም ምክንያት አለኝ ብላለች። ምክንያቷ ስታስታርቅ የገጠሟት ችግሮች እና ጓደኞቿ ላይ የምታያቸው ባለትዳሮች ላይ የምታያቸው ችግሮች እኔም ላይ ይመጣሉ ብላ በመስጋት በምክንያትነት ቀርቧል። በዋናነት ግን በጭብጥነት ያስቀመጠችው ትዳር ሳይኖረኝ ከምቀርበው ሰው ወልጄ ልጅ እፈልጋለሁ ትዳር አልፈልግም ነው። ልጅ እፈልጋለሁ ትዳር ግን አልፈልግም ነው። የእህታችን ፍላጎት ይሄ ነው። በሌላ ጠርዝ የነካ ደግሞ ይሄ አንዱ ጠርዝ ነው። በሌላ ጠርዝ የነካ ደግሞ ትዳር እፈልጋለሁ ልጅ ግን አልፈልግም የሚሉ ደግሞ ሰዎች አሉ። ሁለቱም ስህተት ውስጥ የወደቁ አካላት ናቸው። የትዳርን ዓላማ በትክክል አልተረዱም። የእህታችን መጀመሪያ እንመለከተው። ችግር መፍታቷ ጥሩ ነገር ሆኖ የሌሎችን ችግር ለመፍታት የበቃች ሴት የራሷን ችግር ለመፍታት አቅም እንደሚኖራት ማመን ሲገባት ሌላ ችግር ይመጣብኛል ብላ መስጋቷ ትክክለኛ ስጋት አይደለም። ሲቀጥል ደግሞ ትዳር አልፈልግም ግን ልጅ ግን እፈልጋለሁ ማለት ሌላ ስህተት ውስጥ መውደቅ ነው። ልጁን እንግዲህ ከምትቀርበው ወለደች እንበል፣ ዲቃላ እየተባለ እየተሰደበ ሊያድግ ነው። ይሄ ትልቅ ኪሳራ ነው፣ ለልጁም ሞራል፣ ለእሷም ሞራል። ብቻዋን ማሳደግም ሌላው ኪሳራ ነው። እንዲሁ ከማህበራዊ ችግሩ አንጻር ዝም ብለን ስንመለከተው ነው። ከህግ እግዚአብሔር አንጻር አባታችን እንደተናገሩት አታመንዝር አታመንዝር ነው የእግዚአብሔር ህግ። ዶግማ የሚባለው አምስቱ አእማደ ምስጢር ምስጢራት ብቻ አይደሉም፣ አስሩ ትእዛዛት ዶግማ ናቸው፣ አይሻሻሉም። ባይሆን ባል ከሌለሽ አንዳንድ ጊዜ ሞክሪ፣ ልጅ ካጣሽ ልጅ ለመውለድ ስትይ ሞክሪ ተብሎ በእኛ መፍትሄ አይሰጣትም። በሌሎችም ጉባኤያት በጳጳሳትም ደረጃ ይሄ መፍትሄ አይሰጥም። አታመንዝር አታመንዝር አራት ነጥብ ውስጥ የሚገባ ነው እና ስለዚህ ልጅን ወዶ ትዳርን መጥላት ትክክለኛ አመለካከት አይደለም። ምንድን ነው መሆን ያለበት? አልወልድም ካለች መመንኮስ፣ መውለድ እፈልጋለሁ ካለች ከነ ችግሩ ጋብቻውን መያዝ። በጋብቻም ውስጥ ስትኖር ችግር እንደማይጠፋ የታወቀ ነው። በግልዋም ስትኖር መፈተኗ የማይቀር ጉዳይ ነው። ከሌላ በወልድስ የሚለው በፍጹም ሊታሰብ የማይገባ ስርዓተ ቤተክርስቲያንም አይደለ በምንም በምንድም የማይደገፍ ስለሆነ ያንን ሀሳቧን መለወጥ አለባት ነው። ሌላው ትዳር ማለት በነገራችን ላይ ትዳር በፈተና ውስጥ የሚያልፍ ግን ትልቅ ዋጋን የሚያሰጥ ማለት እግዚአብሔር ለሰው ልጆች ከሰጠው ትልልቅ ጸጋዎች ውስጥ ወይም ደግሞ ለመጀመሪያ አድርጎ ጸጋ እግዚአብሔር የመጀመሪያ ጸጋ አድርጎ ለሰው ልጅ የሰጠው ትዳር ነው። ለአዳም እና ለሔዋን አዳምና ሔዋን አንድ ላይ እንዲኖሩ ያንን ነው እና እንዲረዳዱ ማለት ነው። እንዲረዳዱ ዘር እንዲተኩ እና ምስል ለመሳሰሉ ነገሮች ማለት ነው። ያ ሲሆን ግን ፈተና ይኖረዋል፣ ፈተና ይኖረዋል። ያልተፈተነ ክርስትና ያልተተኮሰ ሸክላ ነው ይላሉ አባቶቻችን።
ያልተተኮሰ ሸክላ ምንም ሊይዝ አይችልም፣ አይጠነክርም። ያልተፈተነ ክርስትናም እንደዚያ ነው። እንደገና አሁንም አባቶቻችን ምን ይላሉ? ፈተናን መጥላት የነፍስ ጸጽ ነው ይላሉ። ስለዚህ ፈተና ይምጣ ሳይሆን ፈተናውን እንዴት እንወጣው ነው። እነዚህ ሰዎች የተለያዩ ትዳሮች የተለያዩ ጥቃቅን የሆኑ ፈተናዎች ሊኖሩባቸው ይችላል። ግን ያንን አልፎ ግን ልጅ ሲመጣ ያንን አልፎ ግን ያ ችግር ተፈቶ ግን ለትልልቅ ማድረግ ሲደርስ ያንን ነው ማሰብ ያለበት እንጂ እንዲያው ፍጹምነትን እየጠበቀ የሆነ ነገር በሆነ ቁጥር የሚረበሽ ከሆነ እጅግ በጣም ጥሩ ወዳልሆነ አቅጣጫ ሊሄድ ነው፣ ወይም ደግሞ ጊዜውን እያጠፋ ነው የሚሆነው። እና ስለዚህ ምንድን ነው ማድረግ ያለበት ነው ምንድን ነው ማድረግ ያለበት? አንደኛ በመጽሐፍ ቅዱስ ሁለት የትዳር ሁለት አካላት አሉ ማለት፣ አንደኛ ትዳራቸው አራያ የሚሆን፣ ሁለተኛ ደግሞ ትዳራቸው አራያ የማይሆን ወይም ደግሞ ችግር ያለበት ትዳር። አራያ የሚሆን ለምሳሌ የነ አብርሃም የነ ሳራ ትዳር አራያ የሚሆን ነው። አብርሃምና ሳራ ጌታዬ እመቤቴ ተባብለው ይኖሩበት የነበረ፣ በአብርሃምና በሳራ ትዳር ውስጥ ምንም ችግር አልነበረም ማለት አይደለም። መሃንነት ፈትኗቸዋል፣ ማጣት ፈትኗቸዋል፣ ስደት ፈትኗቸዋል። ያንን ሁሉ እግዚአብሔርን በማመን ስለተቋቋሙት ያ የመሃንነት ይስሐቅን የመሰለ ልጅ በመሰጠት ተቀርፏል። ማጣትም በኋላ በማግኘት ተቀርፎላቸዋል፣ ተተክቶላቸዋል። ስደትም ያውም በካመ ብዙ ነገሮች አሁን ጊዜ ስለሌለን እንጂ ብዙ ነገሮች የእግዚአብሔር ጥበቃ እየታየ ከዛ ነገር ሁሉ አመልጠው ይኸው ዛሬ ስዳራቸው የአብርሃምና የሳራ ይሁን፣ ጋብቻቸው የአብርሃምና የሳራ ይሁን ተባብለን እንመራረቅበታለን። ሌላው ለምሳሌ የሉቃስ ወንጌል ምዕራፍ አንድን ስንመለከት የዘካርያስንና የቅድስት ኤልሳቤጥን ትዳር ስንመለከት ምንድን ነው የሚል? በእግዚአብሔር ዘንድ ጻድቃን ነበሩ ይላል። ሁለቱንም በእግዚአብሔር ዘንድ ጻድቃን ነበሩ፣ ሕጉንና ስርዓቱን ጠብቀው ያለምንም እንከን ይኖሩ ነበር ይላል። ግን ያም ሆኖ መሃን ነበሩ። ያም ሁሉ ተቋቁመው ግን ሲኖሩ ስለነበረ በእውነት ዮሐንስን የመሰለ ልጅ አግኝተዋል። እንግዲህ ይሄ አራያ የምናደርገው ሲሆን የመጨረሻው ደግሞ አራያ የማይደረጉ ችግር ያለባቸው ትዳሮች ደግሞ ለምሳሌ የሐናንያ እና የሰጲራ የሐዋርያት ሥራ ምዕራፍ 5 ከቁጥር 1 ላይ ሁለቱ ተባብረው መንፈስ ቅዱስን ለማታለል ወይም በገንዘባቸው ገንዘባቸውን ቤት ውስጥ ቀብረው ያንን የእግዚአብሔርን ካህን ቅዱስ ጴጥሮስን ለማታለል ሲሞክሩ ሁለቱም በአንድ ቀን ሞተው አንድ ላይ እንዲቀበሩ ሆነዋል። ስለዚህ ምን ለማለት ነው? ደግ የሆነው አራያ የሆነው ትዳርም አለ፣ ያም አለ። ስለዚህ እኛ ደግሞ የታዘዝ ነው የጸናውን አስቡ ነው። ዕብራውያን ምዕራፍ 12 ከቁጥር 6 ላይ ምንድን ነው የተባለ? የጸናውን አስቡ ነው የተባለ ነው። ተዘከሩ መኳንንቲክሙ። እንደገና ዕብራውያን ምዕራፍ 13 ከቁጥር 4 ላይም ከቁጥር 6 ላይም ዋኖቻችሁን አስቡ፣ ቃለ እግዚአብሔርን የነገሯችሁን። ምን ማለት ነው? ቃለ እግዚአብሔርን በቃልም የነገሩን በተግባርም የነገሩን እነሱን ማሰብ እንጂ የወደቁትን ማሰብ የለብንም። ክርስቲያን ስለሆነችም ልትፈተን ትችላለች፣ ሰው ስለሆነችም ልትፈተን ትችላለች። ሰው በሰውነቱም ይፈተናል፣ በክርስቲያንነቱም ይፈተናል። በፈተና ውስጥ ማለፍ የማይችል ሰብአዊ ማንነትም ክርስቲያናዊ ሃይማኖትም የለም። በፈተና ውስጥ ማለፍ ነው ትልቁ ነገር። ሰውን ትልቅ የሚያስብለው ይሄ ነው እና እህታችን እዚህ ላይ የተሳሳተችው ስህተት ሕገ እግዚአብሔርን ለማፍረስ መጀመሪያ ማሰቧ በራሱ ስህተት ነው። ስህተት ነው፣ ማፍረስ ነው፣ ሕገ እግዚአብሔር ማፍረስ ነው። ሌላው ሰው አምሳያውን ይተካል፣ እንስሳትም አምሳያቸውን ይተካሉ። እንስሳት አምሳያቸውን ሲተኩና ሰው አምሳያውን ሲተካ መንገዳቸው የተለያየ ነው። ሶስት ሕገጋት አሉ በመተርጉማን የሚተነተኑልን፣ ሕገ መላእክት፣ ሕገ ሰብ፣ ሕገ እንስሳት ተብለው የሚታወቁ። ሕገ መላእክት ንጽህና፣ ቅድስና፣ ምንኩስና ነው። በሙሉ ምርጫው በነፃ ፈቃዱ የገባበት ይወጣዋል፣ ችግር የለም፣ ይቻላልም። ሕገ ሰብ በመጀመሪያም የተሰጠ በረከት ነው። ብዙ ተባዙ ምድርን ሙሏት ከሚለው የአምላክ በረከት መካፈል ነው በሕግ። ስለዚህ በሕግ ትዳርን መስርቶ ልጅን መተካት እንጂ እንደ እንስሳት ከሕግ ውጭ ሆኖ ልጅን መተካት። ከችግሩ የተነሳ ከሰማችው ወሬም የተነሳ ካየችውም ክፋት የተነሳ እዚህ ውስጥ መድረሷ በራሱ ጥፋት ነው። ይህ እንዳለ ሆኖ ደግሞ ልጅን አልፈልግም ትዳርን ግን እፈልጋለሁ የሚለው ክፍል ደግሞ አንደኛ ስስታምነት ነው። በሌላ መልኩ የእግዚአብሔር መግቦት መርሳት ደረጃ ላይ ጠርዝ የነካ ነው።
ይሄ ቤተሰብ ምጣኔ እየተባለ የሚወራው ጫና ፈጥሮበት 6 7 ይወልድ የነበረ ወደ 3 4 3 4 ይወልድ የነበረ ወደ 2 2 ይወልድ የነበረ ወደ 1 መጨረሻ ላይ ጠርዝ ሲመጣ ደግሞ ምንም ልጅ መውለድ አልፈልግም ልጅ መውለድ ቀርቶ ትዳሩን ብቻ ይዤ ብኖርስ የሚል ጥያቄ እዚህ ደረጃ ዜሮ ውስጥ ይገባል ማለት ነው። እና ሁለቱም ጠርዝ የነኩ ስህተቶች ናቸው የሚሆኑት። የሚያዋጣው የድርሻን እያበረከቱ እግዚአብሔርን አምኖ የሚመጡትን ችግሮች በእግዚአብሔር ኃይል ወጣቸዋለሁ ብሎ የእግዚአብሔርን ረድኤት በጸሎት እየጠየቁ በእምነት በተስፋ መቀጠል ነው። ከዚህ ውጭ ሌላ አማራጭ ሰውን የሚጠቅም አማራጭ የለም። አባቶቻችን ይህንን የመሰለው ውይይት እንድናደርግና ለከምእመናን ለተነሱ ጥያቄዎች ምላሽ ስለሰጣችሁን በእግዚአብሔር ስም እናመሰግናለን። ቃለ ሕይወት ያሰማልን። የተከበራችሁ ተመልካቾቻችን በትዳር ዙሪያ የተጠየቁ ጥያቄዎችና የአባቶች ምላሽ አልተጠናቀቀም። ሳምንት ቀሪዎቹን ይዘን እንመለሳለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።